ሰላም ጤና ይስጥልኝ ክቡራትና ክቡራን እንደምናላችሁ እኔ ሙዚቃ ፕሮዲውሰር መታፈሪያ በቀለ እባላለሁ እንግዲህ ከዚህ ስቱዲዮ እጅግ በጣም ብዙ ሙዚቃዎችን ወደናንተ ሳደርስ እንደነበረ ይታወቃል ከሰሞኑ ደግሞ አዲስ ሐሳብ ይዘን መተናል ይህም በሶሻል ሚዲያው ላይ እጅግ በጣም ብዙ የተቀባበላቸው ቪዲዮዎች በዘፈን መልኩ የተሰሩ ሙዚቃዎችን መልሰን ስቱዲዮ አምጥተን ሪአሬንጅ አድርገን ከእንደገና ወደናንተ የምናደርስበት ለየት ያለ እንግዲህ ፕሮግራም ጀምረናል ማለት ነው ከእናንተ የሚጣበቀው ላይክ ሼር ሰብስክራይብ ያደረጋችሁ ከኛ ጋር መቆየት ነው አብራችሁን ስላላችሁ እጅግ በጣም ነው የማመሰግነው ሳሉት